ምን አረከው እሱ? እ? ከዚህ ልጅ ጋር የመጣ ሰው አለ እዚህ ውስጥ? ምን ነው? ማልከንከ ወንድሜ ነው። ከምን ነው የመጣው? ማልተይዱፌ ምን አፉ ተዘክቷል? አዎ። መቼ ነው እንደዚህ ሆነው? ዮም አከነተ። እ? አፈር ጉያ አፈር ይከነተ ይጥረ። አራት ቀን ነው። ኦኬ። የት ሀገር ነው የሚኖረው? እሰብየታ የሱማ ጅራታ በረታ። እዚሁ ነው የሚኖረው። ተማሪ ነው። እሺ። እግሩ ምናምን እንዴት ነው? ሉካሳ አከሚ ሉክቲ ሲየነ ኮቴ ይችላል ኮታ እንደ ባይ ያሳስረኛል። በደንብ መሄድ አይችልም። እግሩንም ጥምልምል ያረጋዋል። አይችልም በደንብ መሄድ። በናዝሬቱ ጌታ በኢየሱስ ክርስቶስ ምን አረከው? ምን አረከው? በናዝሬቱ ጌታ በኢየሱስ ክርስቶስም አፉን ያስክ እጁን ያስክ ፍሪ ለቀቀው። ሃሌሉያ። ተነስ ተፈታል። ተነስ ጅዘርካ የነንም ተቀባ። ግረን ተቀባ። ከፈታፈን 1 2 3 4 5 6 7 ዋጣው ፈትቻለሁ። አሜን በል። አሜን በል። አሜን አሜን። ሃሌሉያ አሜን። የእግዚአብሔር ሰው ወንድሙ ምን አለ? አራት ቀን ሙሉ ምንም ተናግሮ ያቀማ ይናገርም እስከ ጭራሽ ነው። አይው ስማ። ኮት አሜን በል። አሜን አሜን በል። Hallelujah. Amen bal. Na. Na wadani. Wadani na. Na, ekafo sun. Wandim min ekafo. Cheka bara. Hallelujah. Jelas lemedonyal. Talatn mashenef ragche arfallo. Shi toru biselem. Yesus no gulbete. Sultan yesa. Simman. Riba. Riba. Abi. Abet bal. Abi. ድሪባ አፉ ተከፈተ በኢየሱስ ክርስቶስም። አረለጌታ ድላስ ለምን ጣላትን ማሸነፍ ረግጭ አርፋለሁ። ተነስ ኢየሱስ ነው ጉልበቴ ዘታርን የሰጠኝ አሸን አረጭወት ያለው እርታ ዘመን መጣ የዜማ ወራቾ ኢየሱስ ይከብ መለከቱ ያማረማሪ ከኔው ነሶነው የይሁዳ በስ በሰላም ምሽል ወራላይ ዘመን መጣመጣ የዜማ ወራቾ ኢየሱስ ይከብር ሲመለከቱ ያማረማሪ ድሪባ ኢየሱስ ክርስቶስ ነጻ አውጥቷል። አሜን። ደስ ብሏል? አዎ። ደስ ብሏል? አዎ አዎ አዎ። ድሪባ አዎ አለ። አሜን አለ። ድሪባ ነኝ አለ። ምን ተሰማ? ጣል ሲደጋሜ ጀመቹ ነቲ ደጋማ ደስታ ተሰምቶኛል። ደስታ ተሰምቷል። እልልታ ለጌታ አምጣ ይዘህውት። ሄ ና ና ድሪባ በዚጋ አብራችሁ ሂዱ። ኢየሱስ ይባረክ። ይኸውልህ ወንድሜ በዚህ ሰባት ቀን ውስጥ ይዘኸው ትመጣለህ። ድሪባ ራሱ እጁን ኪሱ ከቶ ይመሰክራል። ቡልቲ ቶር በከቸቲ ፍዴቶ አስፍቴቶ ኡጋባታ። አሜን ድል። አሜን። እሺ በቅ ጌታ ይባረክ። አንቺ አብረሽ ነው የመጣሽው? ሉክቺ አብራ ነው የመጣችው። እሷም ታስራ ነበር። ዳው ነፃ ነሽ። ያዛት ነይ። ምንሽ ነው ይሄ ድሪባ? የቸርች ጓደኛችን ነው።
የቸርች ጓደኛችን ነው አው ቸርች ውስጥ አንድ እናገለግለው አንቺ አገልጋይ ነሽ ቸርች ውስጥ በቃ እጆቻችሁን አንሱ በቃ በኢትዮጵያ ያለች ቤተክርስቲያን ትጣራ አሜን አ ይጣራ በሉስ ሁሉ ሰው መጣራታል ይጣራ በሉስ በኢየሱስም በኢትዮጵያ ያለች የወንጌል ቤተክርስቲያን በእግዚአብሔር እሳት ትጣራ አሜን እ አሜን ለሚል ሰው ይሆንላታል የነ መታገለግሉት መካነ ኢየሱስ እ መካነ ኢየሱስ እግዚአብሔር ይባረክ እግዚአብሔር መካነ ኢየሱስን ይባርክ እና አብራችሁ ለምታገለግሉት አው እሱም ቲኔጅ ነው እኔ ግን አልፈዋለሁ እሱ ቲኔጅ ነው ገና አንቺ ግን አልፈሽዋል መንፈስ አጋንንት ከላይሽ ላይ ወጥቷል ከዚህ በኋላ አገልግሎትሽ ያማረ ይሆናል አሜን ከሱም ላይ አጋንንት የሚያስረው አጋንንት ወጥቷል አሜን አፉ ተናግሯል ደስ ይበላችሁ ደስ አለሽ በጣም ማን ነው ስምሽ ሂሩት እ ሂሩት ሂሩት ኦ ሂሩትን ለምን እዛ ለኩሰን አንልካትም ነይ እሺ እጄን እጄን ብቻ እሺ ያዛት ለኩሰን በቃ እዛ እዛ ታ የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ። እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ።